ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በዛሬ ቆይታችን አንድ ጥጅክ በጣም ጠቃሚ የሆነ ሐሳብ ወደ እናንተ እናደርሳችኋለን። ይጀነናችሁ የመጣ ነው ሐሳብ ደግሞ ወንድ ልጅ የሚፈትንሽ 3 ፈተናዎች ምንድናቸው የሚለው ላይ ነው። እንግዲህ መፈታተን በተለይም ደግሞ ፍቅር በየመረበት መጀመሪያ አካባቢ እንዲሁም ትንሽ የቆየም በየር ቁጥር መፈታተን ያው ያለ ነው። ስንፈታተን ደግሞ አውቀንም ሳናውቀንም ይችላል ወይም ደግሞ ይሄ ውስጠኛው የአይምሮ ክፍላችን ተዘጋጅቶበትም ሳይዘጋጅበትም ይችላል። ብዙ ሰዎች የምንፈታተናለን። ነገር ግን ወንድ የሚፈትንሽ በማየት መልክ ነው የሚለው ላይ የራሴን ተሞክሮ ነው እንግዲህ የማደርሳችሁ። የተስማማችሁበት ነገርም ካለ ከሌለም እንግዲህ ከስር ጻፉልን። ከዚህ ቀደም ስታረጉት እንደነበራችሁ ደግሞ ሌሎች እህት ወንድሞቻችንም በዚያው አጋጣሚ ሐሳብ ያጠራቸው ወይም ደግሞ የሐሳብ እርዳታ የሚፈልጉት ሰዎች በሐሳባችሁ እንድትረዱ እንዲሁም ደግሞ መጽናናት የሚፈልጉት ሰዎች እንድታጽናኑ ስታረጉት የነበረው ነገር እንድታስቀጥሉ በዚህ አጋጣሚ በአክብሮት ተጠይቃችኋለሁ። ወደ ሐሳባችን ስንገባ እንግዲህ ወንድ ልጅ በሶስት አይነት መንገድ ይፈትንሻል ለሚለው ነገር ላይ ቀደም ብዬ እንደጠቀስኩላችሁ የሚፈትንሽ ፈተና በተመለከተ ምን እንደሆነ ምን ፈተና እንደሚፈትንሽ ማወቅ ፈተናውን ደግሞ በትክክሉ መመለስ እንዲያስችልሽ እና አሁን ያለሽ ብቃትና ደግሞ ትልቅ ደረጃ ያለሽ በራስሽን ክብር በመስጠት እና ሰዎች በሚያከብሩሽ ደረጃ ሆነሽ ለመቀጠል የሚያስችሉ ሀሳቦች ናቸው። እንግዲህ በእነዚህ ወደ ውስጥ ገብተን በደንብ የምናብራራቸው ማለት ነው። ስለዚህ የዚህ ቪዲዮ ዋና ዓላማ ምንድን ነው? ሴት ልጅ ክብር ያስፈልጋታል። ክብርሽን ጠብቀሽ እንድትሄጂ ሳቢነትሽንም ደግሞ እንደዛው እንድታስቀጥይ እና በአንዳንዴ በጥያቄዎች ምክንያት ህይወትሽ ዝብርቅርቅ ውስጥ እንዳይገባት ተፈትነሽም ወድቀሽም ደግሞ ህይወትሽ ወደ አልተፈለገበት ነገር እንዳይገባ ለማድረግ እንግዲህ የራሴን ሀሳብና ምክር ነው ወደ እናንተ ማድረሳችሁ። እንግዲህ ፈተናዎች ሲቀርቡልሽ ወይም ስትፈተኝ የራሱ የሆነ ዓላማ አለው። የምትፈተኝበትን መንገድ ደግሞ የተለያየ ሊሆን ይችላል። ስለዚህ ነገሮችን በደንብ ማወቅ ጥቅም አለው ብዬ አስባለሁ። እንግዲህ 3 ፈተናዎች አሉ ብዬ ከነገርኳችሁ የመጀመሪያው የፈተና አይነትን ልንገራችሁ። የመጀመሪያው የፈተና አይነት የወሲብ ፈተና ይባላል። የወሲብ ፈተና ማለት ምን ማለት ነው? ወንድ ልጅ በምን ያህል ፍጥነት ወይም ደግሞ በሪሌሽን በጀመራችሁ በምን ያህል ጊዜ ውስጥ አብረሽው እንድትተኚ ወይም ደግሞ ወሲብ እንድትፈጽሚ ፈልጓል ወይም ደግሞ እንደዛ እንድታደርጉ መንገድ ከፍቷል ወይም ደግሞ እንድታደርጊ አስገድዶሻል የሚለውን ጥያቄ ይመለከታል ማለት ነው። በነገራችን ላይ ወንድ በወሲብ የሚፈትንሽ በሁለት አይነት መንገድ ነው ብዬ አስባለሁ። አንደኛው ፊዚካል ወይም ደግሞ በሰውነት እጅሽን በመነካካት ወገብሽን መንገድ ላይ ስትሄዱ በማየዝ በመተቃቀፍ እንዲሁም ደግሞ በጣም ወደ አንቺ ቀርቦ በመቅረብና የተለያየ ሴንሲቲቭ የሚባሉ ወደ ወሲብ የሚጋብዙ የሰውነት ክፍሎችሽን በመነካካት አንቺን ወደ ወሲብ ውስጥ እንድትገቢ ይፈትንሻል ማለት ነው። ስለዚህ እነዛን ነገሮች አሸንፈሽ በተለይም ደግሞ ወሲብ ውስጥ የሚከቱ ነገሮች ስሜት ውስጥ ከቶሽ ያንን ነገር አሸንፈሽ የምትቆይ ከሆነ በህይወትሽ ዘላቂ ፍቅር ሊኖርሽ ይችላል። አለበለዚያ ግን በቀላሉ በወሲብ የምትሸነፊ ከሆነ ለሌላም ወንድ እንደዚሁ በቀላሉ ተሸንፋለች የሚል አስተሳሰብ ውስጥ ይገባል። ወይም ደግሞ ቀላል ሴት ነች የሚል አስተሳሰብ ሊኖረው ስለሚችል ይሄ አንዱ የሚፈትንሽ መልኩ ነው በፊዚካሊ ማለት ነው። ሁለተኛው የሚፈትንሽ ደግሞ በንግግር ነው። በነገራችን ላይ ወሲብ የሚጠየቀው የሰውነት አካልን በመነካካት ብቻ ሳይሆን በንግግርም ይጠየቃል። ለምሳሌ ወሲብ እንድትፈጽሙ ፍጥጥ ባለ በግልጽ ሊጠይቅ ይችላል። ስለዚህ ይሄን ነገር አንቺ ሲሪየስሊ ካላየሽው ይሄን መጠየቁ በተለይም ደግሞ ፍቅር በጀመራችሁ በመጀመሪያ ወራት ላይ ወሲብ እንድትፈጽሙ መጠየቁ እንደ ቀላል ነገር ካየሽው ግን በፈተና ወድቀሻል ማለት ነው። ስለዚህ እንደዚህ አይነት ነገሮችን በደንብ ማስተዋል አለብሽ እንዳትወድቂ ማለት ነው። ሌላው ዘላቂ ፍቅር የምትፈልጊ ከሆነ እንግዲህ እነዚህ ነገሮች በደንብ ማለፍ አለብሽ። በተለይም እህቶች ቶሎ እሺ የምትሉ ከሆነ ወደ ወሲብ ውስጥ የምትገቡ ከሆነና ወንድ ልጅ በቀላሉ አብራችሁ የሚተኛ ከሆነ በእርግጠኝነት ልንገራችሁ አብራችሁ የመዝለቃችሁ ሁኔታ እየቀነሰ እንደሚመጣ እንግዲህ የተለያዩ ሪሰርቾች ይነግሩናል። ወንድ ልጅ እንግዲህ ለብዙ ጊዜ ያስለፋችሁ ወንድ በተለይም ደግሞ ወሲብ እንዳትፈጽም ወይም ደግሞ እንዳትፈጽሙ ይሻላለችውን ወንድ እንደሚፈልግ ይታወቃል። እና ይሄን ነገር በደንብ መመልከት አለብን። ሌላው ከወሲብ ጋር የተያያዘ ነገር የራስሽን ስታንዳርድ ማስቀመጥ አለብሽ ብዬ አስባለሁ። ስታንዳርድ ማለት መስፈርት ማለት ነው። አንዳንድ እህቶቻችን የማደንቃቸው ምንድን ነው፣ በተአምር ሳንጋባ ወሲብ አንፈጽምም
የሚሉ እህቶች አሉ። ሃይማኖት የማይፈቅድ ብለው የሚናገሩ ሴቶች አሉ። እነዚህ በጣም ነው የማደንቃቸው። ምክንያቱም ያውቁታል በቀላሉ ወሲብ የሚፈልግ ወንድ፣ በተለይም ደግሞ ወዲያው ወሲብ እንዲፈጽም የሚፈልግ ወንድ እንደማይሆናቸው ስለሚያውቁ ለወሲብ የመጣ ወንድ በዚህ ላይ ያሉ ማለት ነው። ስለዚህ ስታንዳርድ ማስቀመጥ አለብሽ። በቃ ከጋብቻ በኋላ ነው ይህን ነገር የምናደርገው፣ ወይም በሃይማኖት በባህላዊ መንገድ ከተጋባም በኋላ ነው፣ ከሀገር ከተመለስኩ በኋላ ነው፣ ትምህርቴን ከጨረስኩ በኋላ ነው የሚለውን ነገር አስተሳሰብ ማዳበር መቻል አለባችሁ። እና ይህንን መጠበቅ የማይችል ወንድ፣ ይህንን ማድረግ የማይችል ወንድ ያዋጣሻል የሚል ሀሳብ። እንግዲህ ከዚህ ጋር በተያያዘ ትልቅ መመልከት የምንችለው ወንድ ልጅ ወሲብን በተመለከተ ምርጥ ነው የምንለው የወሲብ ሀሳብ በተመለከተ ሀሳብሽን የሚያከብር ከሆነ ስሜትሽን የሚያከብር ከሆነ የሚከባከብሽ ከሆነና ምቾት የማይሰጡሽን ነገሮችን በሙላ የሚተውና ምቾት የሚሰጡሽን ነገሮች በሙላ የሚያደርግ ከሆነ ዴን ይህ ወንድ ምርጥ ነው ማለት እንችላለን። ኦፖዚት ግን በጣም መጥፎ ልንለው የምንችለው ለምሳሌ የራሱ የወሲብ ስሜት ብቻ ለማርካት አንቺ ለወሲብ ዝግጁ ባልሆንሽበት ሰዓት ወሲብ የሚጠይቅሽ ከሆነ ወደ ወሲብ ውስጥ የሚከቱ አካላዊ ንክኪዎችን የሚያደርግ ወንድ ያዋጣል ወይም ደግሞ ወደፊት ይሆንሻል የሚል ሀሳብ የለኝም። በእንደዚህ አይነት ምክንያት እንግዲህ ወደ ወሲብ ውስጥ ካስገባሽ በቀላሉ በተለይም በተገናኛችሁ በመጀመሪያው ቀን በመጀመሪያው ሳምንት ብቻ በጥቂት ጊዜያት ውስጥ ወደ ወሲብ ውስጥ የሚያስገባ ከሆነ በፈተናው የመውደቅሽ እድል ከፍተኛ ነው የሚል ሀሳብ አለኝ። በነገራችን ላይ እንግዲህ አጋጣሚ የሆኑ እህቶቻችን ጠጥታችሁ ሊሆን ይችላል፣ ተገዳችሁ ሊሆን ይችላል፣ በተለያየ መንገድ ወደ ወሲብ ውስጥ ከፍቅረኛችሁ ጋር ከገባችሁ ያ ኦልሬዲ ገብታችሁበታል፣ ምንም ማድረግ አይቻልም። ነገር ግን ያ ወንድ ለወሲብ ብቻ የሚፈልግሽ ለፍቅር የማይፈልግሽ ከሆነ ለመረዳዳት ለመተጋገዝ የማይፈልግሽ ከሆነና ለወሲብ ብቻ ወይም ደግሞ የወሲብ ፍላጎት በመጣበት ብቻ ጊዜ የሚያገኝሽ ከሆነ ይሄንን ሰው በጊዜ መለየት አለብሽ የሚል ሀሳብ አለኝ። ምክንያቱም ህይወት ማለት ወሲብ አይደለም። ህይወት ማለት ወሲብ ብቻ ነው የምናችልም። ወሲብ ምናልባት የህይወታችን አንዱ ፓርት ሊሆን ይችላል እንጂ ሁሉም ነገር ሊሸፍናል ብዬ አላስብም። በችግርም በሀዘንም ጊዜ ሌላ የሚያገኝ ሴት ካለች እና አንቺን ለመጠቀሚያ ብቻ የሚፈልግሽ ከሆነ ትክክል አይደለም የሚል ሀሳብ አለ። ሁለተኛው የፈተና አይነት ብዬ የማስበው ደግሞ ይሄ በቀልድ አስመስሉ የምንፈትነው ፈተና አይነት ነው። በነገራችን ላይ በቀልድ ሽፋን ወይም ደግሞ ቀልድን እንደ ማስክ በመጠቀም የሚደረጉ የፈተና አይነቶች እንዳሉ እንግዲህ በአሁን ዘመን ብዙ እየተመለከትን እንገኛለን። ለምሳሌ እህቶቻችን በርቀት የምትገኙ እህቶችን እንደዚህ ብሎ የሚጠይቅ ወንድ እኔ በጣም ሰርፕራይዝ አደረገኝ። ለምሳሌ ገንዘብ ላኪልኝ ይልሻል። ድንግጥ ብለሽ እንዴ የተዋወቅነው አሁን ነው እንዴት ነው ገንዘብ ላኪልኝ የምትለው? እኔ እናንተ የፍቅር ግንኙነት ያለን የገንዘብ አይደለም በጥቅም አይደለም የቀረብከኝ እንዴት እንደዚህ ትላለህ ብለሽ ሀርድ ስቦጭ ግ እንዴ ቀልዴን ነው ሊልሽ ይችላል። በነገራችን ላይ ግን ከሳቅሽለት ኦኬ ገንዘብ ቸግሯል ምናምን ብለሽ ነገሮችን ኢዚ ካረግሽ ድን እውነት ያደርገውና በነጋታውም ገንዘብ ይጠይቅሻል። የእሱ ገንዘብ መጠየቅ አንቺ ነሽ ትሬን ያደረግሽ እንዲጠይቅሽ መንገድ ከፍተሻል ማለት ነው። እዚ ኦፖዚት መንገድ ላይ እያለፋችሁ ነስ እዚህ ጎራ ብለን ጎንጨት ብለን እንደው እዚህ ሆቴል ውስጥ የተዝናናን እንደር ምናምን ወሲብ እንፈጽም ቢልሽ ካልደነገጥሽና ሲሪየስ ካልሆንሽና ካልተቆጣሽ ነገሩን እየሳቅሽ የምታሳልፊ ከሆነ ዜን ጥፋቱ አንቺ ነው፣ እያስለመድሽው ነው። በሌላ አነጋገር ምስቅለት ከሆነ አሁን እንደር እየጨፈርን ዜን ወሲብ እንፈጽም የሚለውን አስተሳሰብ ይወስዳል ማለት ነው። ስለዚህ ነገሮች በአሁን ጊዜ በተለይ በአሁን ጊዜ ያለው ሪሌሽንሽፕ ላይ የሚጠየቁት በቀልድ ነው። በቀልድ እየጠየቁ ግን አልሳካ ሲል ወደ የቀልድ ነው ወደ ማለት ውስጥ እንገባለን። ስለዚህ ቀልድ በነገራችን ላይ ማስክ ነው። ብዙ መቀለድ የምንችላቸው ነገሮች ሊኖሩ ይችላሉ። ቀደም ብዬ እንደጠቀስኩልሽ ገንዘብ ላኪልኝ የሚል ወንድ፣ ሞባይል ላኪልኝ፣ ላፕቶፕ ላኪልኝ፣ እንደዚህ ላኪልኝ የሚል ወንድ እኔ ይህንን ያስቃል ብዬ አልወስደውም፣ ያስለቅሳል እንደውም። ስለዚህ ቀልድ እኮ ብዙ የሚያስቁ ቀልዶች አሉ፣ ደስ የሚሉ ፈታ የሚያደርጉ ነገር ግን የሰውን ስሜትና ሀሳብን ወይም ደግሞ የሰውን የአንዱን ግለሰብ ብቻ ጥቅም የሚያስከብር ያልሆኑ አሉ። ስለዚህ እነሱን መጠቀም እንችላለን የሚል ሀሳብ አለኝ። እዚህ ላይ እህቶች እንደዚህ አይነት በቀልድ መልክ የሚመጡ ነገሮች ሲሆኑ ቆፍጠን ማለት አለባችሁ፣ መቆጣት አለባችሁ የሚል ሀሳብ አለ። በሶስተኛ ደረጃ ላይ የምትፈተኙ የፈተና አይነት ደግሞ ነገሩን የምታይበት መልክ ነው። ለምሳሌ አንድ ወንድ በነገራችን ላይ የሚፈትንሽ ለአንቺ ባለው አመለካከት ነው። ነገሮችን ኮንሲደር ያደርጋሉ፣ ነገሮችን በደንብ ያያቸዋል የሚለው ነገር የፈተና አይነት ነው ብዬ አስባለሁ። ለምሳሌ
ረራ ያለ ወይ ላንቺ ይንከባከብሻል ወይ ያዝንልሻል ወይ በእንደዚህ አይነት ነገሮች ይፈትንሻል በነገራችን ላይ። ስለዚህ ይሄን በደንብ ማስተዋል በጣም አስፈላጊ ነው ብዬ አስባለሁ። ሰዎች እኛን ትሪት በሚያደርጉ መልኩ ይፈትኑናል። ለምሳሌ አመናጭቆ ያይሻል። ከዛ ዝም የምትይ ከሆነ ሲያመናጭቅሽ ዴ ማመናጭቅ አንቺ ጋር ኖርማል እንደሆነ ይወስዱና ሌላ ጊዜም ሰው ፊት ለፊት ያመናጭቅሻል፣ ስሜትሽን እንዳልነበር ያደርገዋል ማለት ነው። ስለዚህ በብዙ ነገር ትፈትን ይችላል። ለምሳሌ በማክበር ሳያከብርሽ ሳንጓጥጥሽ የሚውል ከሆነ ዴ በዚህ ነገር ላይ አቋም ከሌለሽ እና ስታንዳርድ ከሌለሽ ሌላ ጊዜም ሊያከብርሽ አይችልም። የምትፈተኝበት መልኩ በዚህ አይነት መልኩ ይሻል ማለት ነው። ስለዚህ እነዚህ ሶስት ፈተናዎችን በደንብ አድርጋችሁ ልትመለከቱ የኔ እንግዲህ ተሞክሮን አካፍያችኋል። እናንተ ምን ትላላችሁ? እናንተ ሀሳብና አስተያየታችሁ ትሰጡ ነው እንግዲህ የበለጠ እየተወያየን የምንሄደው የሚል ሀሳብ አለኝ። ስላዳመጣችሁ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለት ወንድሞች ይላሉ። ቴንክ ዩ።